ይህ ሁሉ እኔ ላይ እንዴት እንደተፈጠረ አላውቅም። ሴት ሆኜ በመፈጠሬ ነው ወይስ ሰው ሆኜ በመፈጠሬ ነው? የሚገርመው እኮ ይህ ሁሉ ነገር የደረሰብኝ በሰው መሆኑ ነው። ምን ማለት ነው? የላክሹ ገንዘብ አለቀ ማለት? ቆይ እኔ ነኝ አንተ ነህ? ውጭ ሀገር እየኖርን ያለ ነው። አሜሪካ ቁጭ ብለህ እኮ ከኢትዮጵያ ገንዘብ የምታስልክ እኮ ብቸኛ ሰው አንተ ብቻ ነህ። ኧረ እንደውም ጊኔስ ቡክ ላይ ሁሉ መመዝገብ ሳይኖርብህ አይቀርም። ኧረ ከውርስ ነው የምልክልህ ደፋር። የራስህ ጉዳይ። እኔ ለአንተ ሱረት ማጨሻ የሚሆን ገንዘብ የለኝም። ቆይ አንተ ከሀገር የወጣኸው ሱስህን ለማጠናከር ነው? ለሱ ከሆነ ሬሳ ማራቁን ለምን አስፈለገ? የራስህ ጉዳይ። ቆይ ይሄ ልጅ ሊያሳብደኝ ነው? ወይኔ አንቺ ከንቱ አንቺ! ሮዚ ተነሺ። እንዴ አብረን እንድለን እንዲያድር ነው? እዚህ ማን ነው ያመጣኝ? በአስማት ልበልሽ? እባክሽ ሌሊት ለሽን ተነስተሽ እኮ ነው መኝታ ቤት መድረስ አቅቶሽ እዚህ ጋር የተኛሽው። ከዛም ጥቼ ይህንን አለበስኩሽ። አንቺ መርዝ ነው እንዲጠጣ ነው? አንቺማ ምንም ጠጣሽ ምንም አይሰማሽም ለነገሩ። እኔ የምልሽ ግን ማታ የምትጠጪውን ግን ጠዋት በጀሪካን እንዶ ትሸከም ይዋለሽ? ምን ላርግ ብለሽ ነው? ቀድሜ እኮ በነገር ስለሰከርኩ ነው። ባይሆን ትንሽ ነው ውጭ ቁርስ በልተን እንምጣ። እኔ ትማሉ ጠንባክሽ ሰራተኛን እዚህ ምግብ ሰርተሽ አምጪ በይለትና እዚህ እንበላለን። ብትኖር እኮ ነግራት ነበር። እኔ እኮ አላምንሽም። ሰራተኛ ነበረሻታል። ቆይ ሳምንት እንኳ ብትቆይልሽ ምን አለ? አመሏን አልቻልኩት። የእጅ አመል አለባት? የእጅ ቢሆን ጥሩ። አንዴ የወሬ ትራክ ውስጥ ከገባች እኮ ግድግዳ ራሱ አያቆማትም። የአምስት ቀን ደሞዟን ሰጥቼ ሸኘኋት። ወይንች ልጅ አንዷን ጽዳት የላትም፣ አንዷን ወረኛ ናት፣ ሌላኛዋን ደግሞ ገገማ ናት። ቆይ አንቺ ማን ነው ግን የሚመችሽ? ይልቅ ወሬውን ተይውና እስኪ የምታውቂው አሪፍ ጽድት ያለች ልጅ አምጪልኝ። ለእኔ ምግብ መስራት ወይም ቤት ማጽዳት ምናምን ነው ያለችውን ከፍላታለሁ። ችግር የለውም። ችግር እኮ ለአንቺ የምትስማማውን ሰራተኛ መምረጥ ነው። ለእኔ እኮ ነው ያልኩሽ። ባለፈው ክፍለ ሀገር ዘመድ ሞት ሄጅ አልነበረ? የእነሱ ጎረቤት አንድ ልጅ አየሁኝ እና ጽድት ያለች ናት፣ ደስ የምትል ልጅ ናት እና እዚህ ሀገር መታ መማር ትፈልጋለች እና እስቲ እሷን አስቤልሻለሁ። ቤተሰቦቿ ይፈቅዳሉ? ሁሉም ቤተሰቦቿ በህይወት የሉም እና ልጅቷ ደግሞ እዚህ መታ መማር ትፈልጋለች ስትነግረኝ ማለት ነው እና እስቲ ነገሮችን አመቻችቼ እሷ ልጅ ጋር አገናኝሻለሁ። በእናትሽ ቶሎ አምጪልኝ። ችግር የለው፣ በዚህ ሀሳብ አይገባሽ። ከዛ በኋላ እኛ ጋር መጣችና ጓደኛ ቤት ስራ አግኝቼ ልሻለሁ አለች። ስራ እንደማይበዛብኝና ትምህርቴንም እንደምታስተምረኝ ነገረች። በዛን ሰዓት ደስታዬ በቃላት የሚገለጽ አልነበረ። ከዛን ወደ አዲስ አበባ መጥቼ ኮከብ ጋር ስራ ገባሁ። የህይወቴ አንደኛው ምዕራፍ አንድ ብሎ ተጀመረ። ኩኪ ወይ ማለፍላለሽ? ውይ ትንሽ ቆያለሁ። ምሳ በላሽ? አዎ በላሁ። ለራት ምን ልስራ? ትንሽ ቆይቼ እነግርሻለሁ። እሺ በቃ ከፈለግሽም ውስጥ ነኝ። እሺ። ሄሎ። ደግሞ ምን ፈለግ? በቃ ኢንተርኔት በከፈትኩኝ ቁጥር መደወል ነው አይደለ ስራ? ምን ልመጣ ነው ማለት? ለምንድን ነው የምትመጣው? ማለቴ ድንገት ሆነ? የውርሱን ጉዳይ ለማስተካከል? አይ ችግር የለውም። መቼ ነው የምትመጣው? በሁለት ሳምንት ውስጥ። ኧረ ችግር የለውም፣ እቀበልሃለሁ። የተረገመ ጭራሽ ልመጣ ነው ይለኛል እንዴ? እኔ ከዚህ ምልክለት ገንዘብ አልበቃ ብሎት መጥቶ ሊካፈለኝ? በፍጹም አይሆንም። እኔ እኮ አላምንሽም። ሳሚን መጣ ነው እንዴ? የቤተሰቦቼን ውርስ ምናምን ካላስተካከልኩ ይላል
ጉንዳን ይወራሰውና ታዲያ ይራስ ድርሻል እንዴ? እንጂ ምን አገባሽ? ለነገሩ ነትሽን ነው ድርሻውን ወስዶ ከላይ ላይ በወረደልኝ። ይልቅስ እኔ ደስ ብሎኛል። አሁንማ በዋዛ ምን ላቀቅ እንደምስልሽ። ይሄን ያክል ሰው ጠፍቶ ነው አትለከፊ ጓደኛዬ። ይሄ ግን ልክፍት ብቻ አይመስለኝም። እና ምን ትያለሽ? ሳሚ እኮ ነው ልጅ። ምን ላምጣላችሁ? እስኪ ወሬያችንን ጨርስ። እድሌ እንዴት ነሽ? የለመድሽ ነው? ምን ነው ይሄን ያክል እኮ ከሰው ጋር ነው የምትኖረው? ከአውሬ ጋር የምትኖር መሰለሽ እንዴ? ኮኮ ማለት እንዴ ናት? ሲላት እናት ሲላት እህት ትሆናለች። ቢሆንም ስለለመድኩት ችግር የለብኝም። ግን ቢሆንም የማይለመድ ባህሪ የነበረው ወንድሟ ነበር። ገና ከውጪ እንደመጣ ነበር ፍራት የጀመረው። ደሙ ይማንስ ቆንጂ ባክ ሰራተኛ ናት ባክ ሻሻ ሰረች ምናምን ምናምን ራስዋን ይጣለች። እንደዚህ አይነት ሰራተኛ ነበር እንዴ ድሮ? እውነትም ቻገር ተቀይራለች። አይተሻታል? ምን እንደምትመስል ትርክክል ያረገች ልቤ። ሳሚዬ እንዴት ነው? እኔ ስለቀየርኩበት ምንም አልተቀየርሽም። ያው አስቀምጭሽ እንደሄድኩሽ ነው። ምን የሸገር ሴቶች ምን እየበሉ ነው እንደዚህ አበባ የመሰሉት? ምን በልተን ይመስላል? እኔ ያወራው ስለ አበቦች ነው። እና እኔስ ምንድን ነኝ? እሱማ አበባ ነሽ እኮ፣ ግን ትንሽ ጠወለገ። አም ጀስት ኪዲንግ ኦኬ። በነገራችን ላይ ቤዚ፣ ዛሬ አዲስ ላይ ያሉ ሙሉ ክለቦችን ታሳየኛለች ኦኬ? እስኪ ገላን እንኳን ታጠብ። ምን ዶላር ለመመንዘር ቸኮልክ? ኖ፣ ስለምን ዶላር ነው የምታወሪው? ዛሬማ የገቢ የምትጋብዥኝ አንቺ ነሽ እንዴ? ውይ ወንድሜ፣ ባህሉ ጠፍቶብሃል መሰለኝ። የመጣ ሰው እኮ ነው ገቢ ብሎ የሚጋብዘው። ካላችሁና በሉ እኔም ገላዬን ለቅለቅ ብዬ ልብሴን ቀይሬ ልምጣ ኦኬ? የዛን ምሽት ሶስቱም በኃይል ስክር ብሎ ነበር። ቤዛና ሳሚ ዘፈን ከፍተው ሲጨፍሩ ሲያብዱ ነበር ያደሩት። እርግጥ ነው የዛን ቀን ነበር ይሄ ቤት ለኔ ጥሩ እንዳልሆነ ያወቅኩት። ግን ምን ያደርጋል? በቃ ይህን ሲጋራ ከአፍ አይለይም። ከሞን ኮኪ፣ እኔ ችል አደርግ እንጂ እዚህ ምናምን የመጣሁት ይኸውልሽ ልመክር ምናምን አልመጣሁም ኦኬ? እሱስ ልክ ነህ። በሱስ ልትነከር ነው የመጣኸው። እዚህ ሀገር ግን ሀሽ ማጨስ ወንጀል እንደሆነ ታውቃለህ? ያ ዩኤስኤም ወንጀል ነው ኦኬ? እና እንደዛ ከሆነ እኮ ማታ ከቤዚ ጋር ሀላል ነበር ስታጭስ የነበረው። አይ ነው፣ ግን ምን አለ መሰለሽ ለቀጣይ ማታ አስተካክላለሁ ኦኬ? አሁን አታጨናንቀኝ። ነጣ አይ ነው ጀስት አይ ዋንት ፍሬንድ ኦኬ? እኔ የምልህ የውርሱን ጉዳይ ለምን አይቆይልም? ማለት እዚህ ከመጣህ አይቀር ለምን ዘና ብላ አትሄድም?
من نو يورسون غنزب تطتو يچرسبتال بلاش سغاش مسلين ምንድነው እንደስተግራልጥሽ የምጣሹ ምን ልሁን ብለሽ ነው ሂጂ ልብስሽን ቀይሪ ሂጂ እኮ ነው ምልሽ ጭራሽ ቁማት አይኛለች እንዴ ካሞን ኮኪ ደ እንዴት እዚህ መሰለሽ ሊዳይ ትጮያለሽ ልካረለሽም ኦኬ አይነን ከሷ ላይ ንቀል የቤዚ ዘመድናት በዛ ላይ ሰርቫንትናት አንተ ደሞ ስለ ገንዘብ እንጂ ስለ ቤተሰብ ክብር አትጨነቅም አይደል ማን ነበር ስሙ ማንሽ አጭ እድል እድል አጭ እድል አጭ እድል አቤት ሳሚ ጠራህ ያ ግን ምን ነበር ቻ አስጠፋሽኝ ውስጥ ስራ አለብኝ ልግባ ነይ እንጂ ለምን ጠራሁሽ ለምን ትሄጃለሽ እሺ ምን ፈለክ ረጋ በይ እኔ ትንሽ አነር እዛ ጋር የሽሻውን ከሰል አያይዤልኝ እሺ ሌላ ስራ አለብኝ አልኩኩ ከሰል ማያ ስራ አይደለም ያልሽ ነው ባት ሰሪስ ደሞ ይወልሽ እሷ መትከፍልሽን እጥፍ ከፍልሻለሁ ደሞ ይወልሽ በሌላ ነገር እንዳታይኝ ኦኬ ይቅርታ ሳሚ ወደ ስራዬ መመለስ አለብኝ ምንድነው እንደዚህ እንደፈንጣ የሚያዘልላት ኦ ማይ ጋድ ወደዛኛው ዓለም እንሄዳለን የዛን ቀን ልብሴን አዘገጃጅቼ የት እንደምሄድ ባላውቅም ልጠፋው ስኛይ ነበር ግን ምን ላድርግ እዚህ ቤት ከቆየኝ ሌላ ቀንና ምሽት ከጨመርኩኝ ለኔ ይሄ ቤት ጥሩ እንዳልሆነ ገምቼ ነበር ግን ምን ያደርጋል አሁንም አረፈድኩ ምንድን ነው ያደረከው እንጂ ምንድን ነው ያደረካት ልጅቷን
እድልናታ ጭራሽ ደፈርከት? ምን ምንድነው መተወሪው? እኔ ደፈርኩት? ካንተ ውጪ እዚህ ቤት ሰው አለ? ወይኔ በእናትሽ በጣም ኦቨርዶዝ ወስጄ ነበር። ምን እንደሰራው እንኳን አላውቅም። ወይኔ ጭራሽ ፖሊሶቹ እንዲህ ብለህ ብትቀባጥር እሚተውህ ይመስላል? ጭራሽ ቅጣትህን ነው የምታበዛው። እንዴ እና ወይኔ ቤት ልገባ ነው? የሰው ሰው ደፍረው ወይን ትጠጣለህ? ጭራሽ ወርዴ ወርዴ ከገረድካ አሳይሃለሁ። እንዴ ሰው ደፍረህ ሰው ደፍረህማ እንዴ ምን ልታደርጊ ነው? ቆይ ከማውን በእናትሽ እኔ እስር ቤት ምናምን መግባት አልፈልግም። ላደረከው ጥፋትማ ተመጣጣኝ ቅጣት ማግኘት አለብህ። መቼ ባሳልፍሽ አትሰጭኝ ማለት? ለምን አሳልፍሽ አልሰጥም? በሴት ልጅ እንደዚህ አይነት ግፍ ስትፈጽምማ ዝም ብያለሁ። አሳልፌ ነው የምሰጥህ። አታደርጊውም እህቴ፣ እንደዛ አታደርጊም። ይኸውልሽ ደግሞ የፈለግሽውን ነገር አደርግልሻለሁ። ብቻ አንቺ እዚህ ሀገር ብር ብዬ እስከወጣ ድረስ ነገሩን በሚስጥር ያዥልኝ በእናትሽ። እንደው በእናትሽ ጥሩ፣ እንደዛ ከሆነ አንድ ነገር ታደርግልኛለህ። ምን ምን? የቤተሰቦቻችንን ውርስ በስሜ ታዞርልኛለህ ማለት ነው? ዋት ዋትን እዛ አዋጣው። አሁን ያልኩህን ነገር ታደርጋለህ ወይስ ለፖሊስ አሳልፈህ ልስጥ? ለካ ያኔ ውርሱ ይቆያልሽው ለዚህ ነው። ለካ እኔ አንተን በሆኑሮ የማይሆን ሐሳቦችን አምጥቼ ወደዚህ አልልም ነበር። እሺ አሁን ምስጢርህን ለቤዛ አሳልፈህ ልስጥ ወይስ ትስማማለህ? በቃ እሺ ተስማምቻለሁ። ጥሩ፣ እንደዛ ከሆነስ ፈገግ በል። ፈገግ ካልሆነ ጉድ ነው። ውዴ ለሁለት ቀን ያህል ያለ ምንም ምግብና ያለ ምንም ውሃ ሳቃስት ነበር። ይገርማል። ለመጀመሪያ ጊዜ ለመሞት ኃይል እንደሚያስፈልግ ይዛኔ ነበር የተረዳሁት። ራሴን ለማጥፋት ወስኜ ነበር፣ ግን እንዴት? ለካ ራስን ለማጥፋት አቅም ያስፈልጋል። እኔ ግን ይዛኔ አቅም አጣሁ። ለኔ እኮ ምንም ነገር አልነገረችኝም። ለነገሩ የተበላሸው የማታ ትምህርት ስትጀምር ነው። እኔ ከአንዴም ሁለቴ ስልክ ስታወራ ይዣታለሁ። እውነት እድል እዚህ ደርሳ? ይገርምሻል፣ የዘንድሮ ልጆች እኮ ትንሽ ከፍ እንዳሉ ነው ወንድ የሚያምራቸው። ብቻ ባለችበት ደናቱ። ምን ማለት ነው ባለችበት ደናቱ? ማለት አንፈልጋትም ማለት ነው? ከጎረምሳ ጋር አውቃን የጠፋችን ልጅ የት ብለን ነው የምንፈልጋት? አይደል እና ነገሩ እውነት ለመናገር ኮኪ ስለ እድል የነገረች ነገር ለእኔ እንግዳ ነው። ምክንያቱም እድል በጣም ጠንካራና አላማ ያላት ሴት ናት። ሰውን አውቀዋለሁ ማለት ዘበት ነው። ከኮኪ ጋር የቆየ ጓደኝነት ነበረ፣ ግን እችኛዋን ኮኪ በጭራሽ አላቃት። ዛሬ ላይ በህይወት ኖሬ እዚህ ምስክርነት መስጠቴ ለራሴ ራሱ ይገርመኛል። ቆሜ መሄዴ፣ ሰው ሆኜ መታየቴ ለእኔ ይሄ በጣም ትልቅ ትንግርት ነው። ጠበቃውን አናግሬዋለሁ። ይህን ጉዳይ ቶሎ እንደሚጨርስልን ነግሮኛል። እንዲህ ለምን አይገባሽም? ይኸውልሽ እኔ ከዚህ ሀገር ቶሎ ውልቅ ማለት ነው የምፈልገው። አልገባሽ? ነገርኩህ እኮ የውርሱ ጉዳይ እንዳለቀ ቶሎ ትሄዳለህ።
እሺ ልጅቷንስ ምን ልታርጋት አሰብሽ? እሱ አያገባ። ምን ነው ልትገያት አሰብሽ እንዴ? ማለቴ በዩት ከቆይሽ ላንቺ ማደጋት ሆናልሽ ብዬ ነው። አዎ እኔም እንደዛ ነው ያሰብኩት። ይሄ ፋይል ድጋሚ እንዳይከፈት አድርጌ ዘጋዋለሁ። በወቅቱ ለማን ደውዬ እርዳታ እንደምጠይቅ አላወኩም ነበር። ምክንያቱም ሁሉንም አላምናቸውም። ያለኝ እድል 09ን አስቀድሜ ወደማላውቀው ስልክ መደወል ነበር። እናም አደረኩት። ሰዎች እኔ ጋር መጥተው ሲነግሩኝ ነበር ሁሉን ነገር ያወቅኩት። ኩኪንም በመፈለግ የረዳኋቸው እኔ ነኝ። ሳሚ የተያዘው ወደ አሜሪካ ሊመለስ ኤርፖርት ነበር። ገርመኛል። ሳሚን ለመያዝ ፖሊሶቹ በቶሎ መናበባቸውን ሳላመሰግን አላልፍ። እርግጥ ነው ብዙ የስነ ልቦና ባለሙያዎች አይተውኛል። ነገር ግን ከዛ ህመምና ከስቃይ ለመዳን ለእኔ በጣም ከባድ ነበር። ማን ያውቃል እኔን እንደዚህ ያሰቃዩ ሰዎች ነገ መያዛቸውን፣ ፍርድ ማግኘታቸውን። ፍትህ ሳገኝ ግን ያኔ የኔ ስቃይ የኔ ቁስል ባይድንም እንኳን ቢያንስ ይደርቅልኛል። ፍትህ ካለ ማለት ነው። ያው ይህንን ሁሉ የነገርኳችሁ ፍትህ ካለ ብዬ ነው።